የጽንፈኛው ህወሓት ቡድን በለኮሰው ጦርነት መለብለብ ከጀመረ ሳምንታት ተቆጥረዋል። የመከላከያ ሰራዊት ከደረሰበት ከፍተኛ በደልና መከዳት ተነስቶ ስኬታማ ማጥቃቱን ቀጥሏል። በዚህም እያሳደደና የጁንታውን ኃይል እየገረፈ ወደ ግቡ ግስጋሴውን ቀጥሏል። ለዚህ ደግሞ ምክንያት አለው እንደ ሌተናል ጀነራል አበባው ታደሰ ገለጻ። የዚህ ዋነኛው ምክንያት ኢትዮጵያዊነት ነው። ለምን 24 ሰዓት ይሰራል? ለምን 24 ሰዓት ይዋጋል? ብለህ ከጠየቀኝ የሀገር ትልቅ ሀገር ነው። የሀገር በደንብ አጥንት የተገነባ ነው። የሀገር እግዚአብሔርም የሸረው ሀገር ነው። ማንም የመንደር ወመኔ ሀገር ሊገነጥል አይችልም። ሀገርም ሊያፈርስ አይችልም። ከሚገባው በላይም ትግስት ተሰጥቶታል። ይሄ ሀገር አስገነጥላለሁ ብሎ የተነሳ ጅብ በብርሃን ፍጥነት መጥፋት አለበት። ኢትዮጵያ እንደለመደችው ውድ ዋጋም ከፍላ ቢሆን ልጆቿንም አታ ቢሆን ኢትዮጵያ ግን እንደተከበረች ትኖራለች። ኦፕሬሽኑም ይሄ ነው። ሌተናል ጀነራል አበባው ታደሰ ከአድዋ በሰጡት ቃለ ምልልስ የጁንታው ቡድን ባውዶ ጋዎች ድል እየቀናን ነው ማለቱ ውሸት መንዛት ተፈጥሯዊ ባህሪው ስለሆነ ነው ይላሉ። በአጠቃላይ የወያኔ ማፊያ ውሸት የሚያቆሙ ሲሞት ብቻ ነው። አላውቅም፣ ሲሞትም ሊያወራ ይችላል። ግን አይታቸዋል ባይነ ሁመራም በሰላም ነው ያለው፣ ሽራሮም በሰላም ነው ያለው፣ ሽሬም በሰላም ነው ያለው፣ አክሱምም አድዋም በሰላም ነው ያለው። አሁን ደግሞ እየገሰግስን ነው ያለ ነው። ስለዚህ ነገም ቢሆን አልተያዘም ነው የሚለው። የጽንፈኛው ህወሓት ቡድን ሰራዊቱ ላይ የፈጸመውን ግፍና በደል ለመግለጽም አስቸጋሪ መሆኑን ሌተናል ጀነራሉ ያብራራሉ። መጀመሪያ አካባቢ ጦርነቱ እንዲከብድ ያደረገውም ሰራዊቱ ከሁለት ነው የተመታው። አንድ ከሚያምነው አብሮት ካለው ከጀርባው ተወጋ። ሁለተኛ የጀርባውን መነሻ አድርጎ የተዘጋጀ ቡድን ደግሞ ፊት ለፊት መታው። ከጀርባ የተወጋው ሳንጃ መነቀል አለበት። እሱን ነቅሎ ግንባር ያለውን አስተካክሎ ነው ወደዚህ ደረጃ ላይ የደረሰው። እና የሰራዊቱ ላይ የደረሰበት ግፍ በዚህ ቋንቋ ልገልጽልህ አልችልም። ምናልባትም ወያኔን የሚያውቅና ይሄ ማፊያ የሆነ ጉሩፕን የሚያውቅ የሰው ልጅ ሊያደርስ ይችላል ተብሎ ከሚታሰበው ግፍ በላይ ምናልባትም እኔ ይህን ያክል ድረስ ሊሄዱ ይችላሉ ወይ ብለህ የሰው ልጅ አይምሮ ከሚያስበው በላይ ግፍ ነው የፈጸሙት። የጽንፈኛው ህወሓት ቡድን በዘረፈው መሳሪያ ቢፎክር እልህና ቁርጠኝነት ካፍንጫቸው ስር እንድንገኝ አስችሎናል ብለዋል ሌተናል ጀነራል አበባው ታደሰም። እኛ ጋር የነበሩ የነሱ በሙሉ ከነሱ ጋር ተሰልፈዋል። ከነሱም ጋር ነው እየተዋጉ ያሉት። ይሄ ትጥቅ ይዘናል ምናምን የሚሉት የያዙት ትጥቅ አለ። ቤዚካሊ ግን እኛን የሚያሸንፍ እኛን ወደ ኋላ የሚመልስ ትጥቅ ግን የላቸው። ምናልባትም የወሰዱትን 65% የሚሆነውን አራክፈዋል፣ ቀምተናቸዋል። እኛ በተሟላ ትጥቅ፣ በተሟላ ዝግጁነት፣ በተሟላ ወኔ፣ በተሟላ የኢትዮጵያዊ እልህ እየጨረስን ያለን አሁን ምን ቀረን እንኳ አፍንጫው ላይ ያለን። ምናልባት ከትንሽ ጊዜ በኋላ ሌላ ነገር ሊፈጠር ይችላል። ለሰራዊቱ የህዝቡ ድጋፍ ወደር የለሽ ነበር ያሉት ሌተናል ጀነራል አበባው ታደሰ ይህም ሰራዊቱ በድል እንዲያቀና አስችሎታል። ህዝቡ በአራቱም ማዕዘን ያለ የኢትዮጵያ ህዝብ ከጫፍ ጫፍ ተነስቶ ሰራዊቱን በሞራንም በሀሳብም በጉልበቱም በገንዘቡም እየረዳው እንደሆነ ሰራዊቱ ያውቀዋል። ለዛም ነው ሰራዊቱ ከሚገባው በላይ ኢትዮጵያን ለማዳን ቆርጦ እየሰራ ያለው። ጠንካራ ህዝብ ጠንካራ ደጀን እንዳለው ያውቃል። ለዚህ ህዝብ ያልሞተ ሰራዊት ምን ይሆናል? እና በደንብ ነው የምናውቀው። የጋራ ሀገር ነው፣ በጋራ ሆነን ነው የምናቆመው። ስለዚህ የእሱ ጥንካሬ ነው እስከዚህ ይዞት እየመጣ ያለው። የጁንታው ታጣቂ ቡድን ሰራዊቱን ለመግታት መሰረተ ልማቶችን ቢያፈርስም ለዚህም ቅድመ ዝግጅት ተደርጎ ስለነበር ሰራዊቱ ከጉዞው ሳይሰናከል ጉዞውን በድል ማስቀጠሉን ተገልጿል።